ሰላም ጤና ይስጥልን ውድ ያንዳፍታ ቤተሰቦች እንደምን አላችሁ? ጌታቸው አሰፋም በቆላተም በእምብራውስ መሞቱም ተረጋግጧል። ገደል የሚመስለውን በውጣውረድ በጭካኔም በፈተናና በልህ ተቋጨውን የጌታቸው አሰፋን የህይወት መንገድ ይዘን ቀርበናል። በመረጃችን ጌታቸው አሰፋም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝን በግሉ ስለማሰሩም አንድ ከፍተኛ ባለስልጣንን 10 አመት ደጅ ስለማስጠናቱም ባራክ ኦባማን ከሞት ስለመታደጉም የክልል መስተዳድሮችን ብቻውን እየሾመም ስለማዋረዱም መለስ ዜናዊን ሊገለው ስለመሞከሩም እንዲሁም ብዙ ያልተሰሙ የጌታቸው አሰፋ ድርጊቶችን ይዘንላችሁ ቀርበናል። ጌታቸው አሰፋም እንደተቆለፈ ሞት ያስባሉም ሚስጥሮችንና በቆላ ተንቤን የነበረውን የመጨረሻ ስንብት አሰናርተን ይዘንላችሁ ቀርበናል። አብራችሁን ቆዩም። አጅግ በጠባብ የህይወት መንገድ ያለፈ የሰው ልጅ ረቂቅነት የሚያሳይ በውጣውረዶች የታጀበ በከፍታና በዝቅታ በውርደትና በሽልማት የተቃኘ ትክክለኛ የህይወት ገጽታ ተላላቅ የሀገር መሪዎችን ህይወት ከማዳን እስከ ማጥፋት ከመሾም እስከ ማውረድ ሀገርን በእጅ ከመጨበጥ ጠባቂ እስከ ማሳጣት የሀገርን ሚስጥር ለቅሞ ከመያዝ ስለራሱ የሚባለውን እስከ አለመስማት በገንዘብ ላይ ከመተኛት እስከ አንዲት ፍሬ መዳኒት እስከ ማጣት ተአምር በሚመስል ህይወት ያለፈው ጌታቸው አሰፋ ከቤተ መንግስት ወርዶ ቆላ ተንቤምብራ ውስጥ የሀገር ሚስጥር አሽጎ እንደተቆለፈ ሞቷል። ለማንም የማይታዘዘው ግትሩም ጌታቸው አሰፋ ከወላጅ አባቱ ሻለቃ አሰፋ 1940ዎቹ መጨረሻ ላይ በመቀሌ ከተማ ቀበሌ 14 በተለምዶ እንደ አቦይ ፍቃዱ በሚባል ሰፈር ተወልዷል። ጌታቸው አሰፋ የደህንነት ስራን በዘሬው ወረሰው ነው። አባቱ ሻለቃ በንጉሱና በደርግ ዘመን የትግራይ ክፍለ ሀገር የስለላና ምርመራ ፖሊስ ምክትል አዛዥ ሆኖ ሰርቷል። የጌታቸው ወላጅ አባት ሻለቃ አሰፋ በደርግ አደረ ጃጀቶች ውስጥ በተፈጠረ አለመግባባት በመቀሌ ከተማ ውስጥ በራሳቸው አባል ተገድሏል። ከዚያ በኋላ ጌታቸው አሰፋ እስከ 8ኛ ክፍል እዚያው መቀሌ ከተማ ኖሮ በኋላ 9ኛ ክፍል ወደ አዲስ አበባ በመምጣት ትምህርታቸውን በዊንጌት ትምህርት ቤት ተከታትሏል። ንቁ ጠርጣራውና ፈጣኑ ጌታቸው በትምህርቱ ጎበዝ እንደነበር ይገለጻል። ይሁን እንጂ የሁለተኛ ደረጃ ትምህርቱን በማቋረጥ 1969 ላይ የትጥቅ ትግሉን ተቀላቀለ። ትጥቅ ትግሉን ከተቀላቀለ በኋላ በመሪዎቻቸው አማካኝነት መንግስት ላይ ድንገተኛ ጥቃቶችን የሚሰነዝር ቡድንን በመቀላቀልም ስራውን ጀመረ። የትግራይ ህዝብ ነጻ አውጪ ግንባር የትጥቅ ትግል ከተቀላቀለ በኋላ አፋር ክልል ውስጥ ካድሃራ በተሰኘ ስፍራ ወታደራዊ ስልጠና ወስዷል። 1970 ላይ ህዋት ውስጥ የተከሰተው ህንፍሽፍሽ እየተባለ የሚጠራው የመከፋፈል ክስተት ላይ አቶ ጌታቸው ተሳስተዋል ተብሎ ለእስር ተዳርጎ ነበር። በምህረት ከድርጅቱ ስር ነጻ የወጣው አቶ ጌታቸው ከደርግ ሰራዊት ጋር በተለያዩ የጦር ሜዳዎች ላይ መፋለሙ የሚታወቅ ሲሆን በዚህ ትግል ወቅት አቶ ጌታቸው በብዛት ይሰጠው የነበረው ተልዕኮ መረጃ ማሰባሰብ፣ ማደራጀትና መተንተን እንደነበረም ይናገራል። ትግል ላይ በነበረበት ወቅት አቶ ጌታቸው በአልታዘዝም ባይነቱና በግትር አቋሙ 3 ጊዜ ከደረጃው ዝቅ ተደርጎ እንዲታሰር መደረጉም ይነገራል። የደርግ መንግስት ከተገረሰሰ በኋላ 1983 ላይ አቶ ጌታቸው በአገር መከላከያ ኃይል ውስጥ የኦፕሬሽን ኃላፊ ሆኖ ተሾሟል። ከአምስት ዓመት በኋላ ደግሞ የፌደራል ፖሊስ ምክትል ኮሚሽነር ሆኖ አገልግሏል። በኢትዮ ኤርትራ ጦርነት ወቅትም የወቅቱም ጠቅላይ ሚኒስትር መለስ ዜናዊ ለሚሰበስቡት የመከላከያ ማዕከላዊ አዛዥ ሆኖ ተሾሞ የነበረ ሲሆን ግንቦት 1993 ላይ የብሔራዊ መረጃና ደህንነት ኃላፊ የነበሩት አቶ ክንፈ ገብረ መድን መገደልን ተከትሎ አቶ ጌታቸው አሰፋ የደህንነት ቢሮ ኃላፊ በመሆን ተሾሟል። ከዚህ በኋላ ጌታቸው አሰፋን የቀድሞ ጠቅላይ ሚኒስትር መለስ ዜናዊም ቀኝ እጅ አድርጎታል። አቶ ጌታቸው የደህንነት ቢሮ ኃላፊ ከሆነ በኋላ ወደ መጨረሻ አካባቢ ከጠቅላይ ሚኒስትር መለስ ዜናዊ ጋር ባልታወቀ ምክንያት ግንኙነታቸው ሻክሮ እንደነበርና መለስ ዜናዊን ለመግደል ሙከራ አድርጎ እንደነበር ይነገራል። ከአቶ መለስ ዜናዊ ህልፈተ ህይወት በኋላ አቶ ጌታቸው በዋት ስብሰባዎች ላይ የድርጅቱ ከፍተኛ አመራሮችን በስራቸው ይሰድባቸውና ያመናጭቃቸው እንደነበር ይነገራል። በዚህ ምክንያትም ከፍተኛ የዋት አመራሮች በጣም ይፈሩት እንደነበር ይገለጻል። አቶ ጌታቸው አሰፋም በጠቅላይ ሚኒስትር አብይ ከስልጣኑ እንዲነሳም እስከተደረገበት ድረስ ለትም የደህንነት መስሪያ ቤቱን ለ17 ዓመታት ያህል ቀጥ አድርጎ መርቷል። የቀድሞው የሶማሌ ክልል ርዕሰ መስተዳድር አቶ አብዲሌም የክልል አስተዳዳሪውኝም ወደ ጌታቸው ቢሮ መግባት የቻልኩትም ከ10 ዓመታት ደጅ መጥናት በኋላ ነው ሲል ተናግሯል። አብዲሌም የብሔር ብሔረሰቦች በዓል በኢትዮጵያ ሶማሌ ክልል ጅጅጋ ላይ ህዳር 29 2006 ዓ.ም በተካሄደው ስነ ስርዓት ላይ የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ወደ ጅጅጋ እንዳይሄዱ በግሉም በመከልከል እንዳይወጡ ያሰራቸው አቶ ጌታቸው ነው በማለት ተናግሯል። ጌታቸው አሰፋም አዲስ አበባ ላይ ተቀምጦ የሁሉንም የክልል መስተዳድሮችን ይሾምና ያወርድ እንደነበር አብዲሌም በአንድ ወቅት ተናግሮ ነበር።
በሱዛን ራይስ ዞላቭ ማይ ስቶሪ ኦፍ ዘ ቲንግርስ ፋይቲንግ ፎር በተሰኘ መጽሐፏም የኦባማ ብሔራዊ ጸጥታና ደህንነት አማካሪውናም በመተሰራበት ወቅት ከባራክ ኦባማ ጋር ወደ ኢትዮጵያ በመጡበት ወቅት ስለተፈጠረው የጸጥታ ስጋት በሰፊው ገልጻለች። ኦባማም የመጨረሻውን ንግግር በአፍሪካ ህብረት መሰብሰቢያ አዳራሽ እያደረገ ያለ አልሸባብ ኦባማ ላይ ግድያ ሊፈጽም ተዘጋጅቶ በጌታቸው አሰፋ የሚመራ የደህንነት ቡድን በቁጥጥር ስር እንደዋላቸው መረጃ ደረሰን ትላለች። ከዚያም የምንይዘው የምንጨብጠው አጣን። ፕሬዝዳንቱም ንግግራቸውን ጨርሰው በእቅዱ መሰረት በቀጥታም ወደ ቦሌ ኤርፖርት ለመሄድ ተሰናዱ። መስተካከል ያለበት ጉዳይ ስላለ ትንሽ ይጠብቋል ናቸው። ወዲያው ጠቅላይ ሚኒስትር ኃይለ ማርያም አብረውን ስለነበሩ ስለ ጉዳዩ አናገርናቸው። አሱም ሞባይል ስልኩን አውጥቶ ወደ ጌታቸው አሰፋ ደወለ። ጌታቸውም ጉዳዩን በቁጥጥር ስር እንደዋለው ገለጸለት። እስኪ አናግሪው ብሎ ለቅርብ የጸጥታ አማካሪም ስልኩን አቀበላት። ሁሉም ነገር በቁጥጥር ስር መዋሉን ነገረን። ጌታቸውም የባራክ ኦባማን ህይወት አተረፈ ስትል ጽፋለች። ስለ ጌታቸው አሰፋ ጨካኝነትና ተንኮለኝነት ከተለያዩ አካላት በተለያየ ጊዜ የወጡ መረጃዎች ያመለክታሉ። የቀድሞ የኮንግረስ አባል ማይክ ኮፍማን ለአሜሪካ የውጭ ጉዳይ ማይክ ፓምፒዮና ለግምጃ ቤት ኃላፊው ስቴቨን ሙንሽን ጥቅምት 13 ቀን 2010 በጻፉት ደብዳቤ አቶ ጌታቸው አሰፋ በርካታ ንጹሃን እንዲገደሉ፣ እንዲጠለፉ፣ እንዲሰቃዩ፣ እንዲጉላሉ፣ እንዲታሰሩና ከሀገር ተሰደው እንዲሄዱ አድርጓል። በየትኛው መስፈርት አቶ ጌታቸው ወንጀለኛና የሰብአዊ መብት ጣሽ ነው በማለት ጽፈው ነበር። ጌታቸው አሰፋ ለአሜሪካም ጥሩ አመለካከት ያልነበረውና አሜሪካውያንን የሚጠላ እንደነበር መረጃዎች ያሳያሉ። ሰኔ 1 ቀን 2001 ዓ.ም ተመረተም አቶ ጌታቸው አሰፋ በወቅቱም በኢትዮጵያ የአሜሪካ አምባሳደር ከነበሩት ኢረፍ ሂክስ ጋር ለአራት ሰዓታት የቆየ ውይይት አድርጎ የነበረ ሲሆን በውይይታቸው ወቅት የኦነግና የኦብነግ እንቅስቃሴ ለኢትዮጵያ ውስጣዊ ደህንነት አስፈላጊ ስለመሆኑ የአሜሪካ ድምጽ ሚዛናዊ ያልሆነ ዘገባ እንደሚያሳስበው ነግሯቸው ነበር። አፈትልከው የወጡ የዊክሊክስ መረጃዎች እንደሚያሳዩት አቶ ጌታቸው አሰፋ ኢትዮጵያ ከአሜሪካ ጋር ያላት ግንኙነት አይዋጥለትም ነበር። ጥቅምት 6 ቀን 2002 ዓ.ም ተመረተ አቶ ጌታቸው አሰፋን ያዘም ወቅቱም የውጭ ጉዳይ ሚኒስትር በነበሩት በአቶ ስዩም መስፍን የሚመራ የልዑክ ቡድን ወደ አሜሪካ ቀንቶ ከውጭ ጉዳይ ሚኒስትሯ ሂላሪ ክሊንተን ጋር ተዋይቶ ነበር። አቶ ጌታቸው እንደ ኦሮሞ ነጻነት ግንባርና የኦጋዴን ብሔራዊ ነጻነት ግንባር የመሰሉ ሰርጎ ገባ አማጽያን ዙሪያ አሜሪካም ያላትን አቋም ኢትዮጵያም በግልጽ ማወቅ ትሻለች ሲል መጠየቁን መረጃዎች ያሳያሉ። ሂላሪ ክሊንተን ወደ ዋሽንግተን ዲሲ ላቀናው የኢትዮጵያ ልዑክ ኢትዮጵያ መንግስት ለሶማሊያ ጸጥታ አስከባሪ ኃይሎች ስልጠናዎችን እንዲሰጥና ለሶማሊያ የሽግግር መንግስት የማይቋረጥ ድጋፍ እንዲሰጥ አሳስቧልም ይባላል። በአንድ ወቅት ጌታቸው አሰፋ የኤርትራ መንግስት በተባበሩት መንግስታት የጸጥታው ምክር ቤት የተጣለበትን ማዕቀብ ተከትሎ የኢትዮጵያና ሱዳን አዋሳኝ ድንበርን የአሸባሪዎች መፈንጫ ለማድረግ እየጣረ ነው ማለቱን የውጭ ጉዳይ ሚኒስትር ድረገጽ ታህሳስ 2002 ላይ ጠቅሶት ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ከስልጣን ተነስቶ መቀሌ ገባ ሲሆን መንግስት በተለያየ የሰብአዊ መብት ጥሰት የፍርድ ቤት ማዘዣ በማውጣት ሲፈልገው ቆይቷል። ነገር ግን የትግራይ ክልላዊ መንግስት በሰብአዊ መብት ጥሰት የእስር ትዕዛዝ የወጣበትን አቶ ጌታቸው አሰፋን አሳልፍ ያልሰጥም በማለት ከልክሏል። የህወሓት ብሪት ቀጥሎ ከፌዴራል መንግስቱ ጋር ጦርነት ከተጀመረ በኋላ ጌታቸው አሰፋ ከህወሓት አመራሮች ጋር በመሆን ጦርነቱን መርቷል። ጌታቸው አሰፋ ከፍተኛ የልብ ህመም እንደነበረበት ሲነገር የቆየ ቢሆንም ትላንትና ይኸው የልብ ህመሙ ህይወቱን እንዳጠፋው ተሰምቷል። በስልጣን ላይ በነበረበት ወቅት አሰቃቂ ግፎችን የፈጸመ ሲሆን በከፍተኛ ወንጀል ይፈለግ ነበር። ብዙም የሀገር የደህንነት ሚስጥር ቁልፍና መረጃዎችን ሳያስረክብ እንዲሁም በዋዛ እንደተቆለፈ በረሃ ላይ መሞቱ ብዙዎችን አሳዝኗል። አቶ ጌታቸው በሉኪያ ቤተክርስቲያን ፍትሐት ተደርጎለት የተቀበረ መሆኑን ኢሳት ያወጣው መረጃም ያመለክታል። ሰናይ ጊዜም